عندما تملكتوت يهنن أبليكيشننا يهنن ويبسيت تتكماتشو عمتو مولو يالمن مكفية كلونم يأجر فاسو الدروج بنزع مملكت تشلالة شمالتنو سلام مرتوشي عندما قوياتشو زاريم بابرنا مرت بوهني فيديو تامل سالماتنو بزاري فيديو قوياتشنمو لأجر فاس أرناكيوش بتام عارفيونا زيني جيلاتشو بتتشالو مكنيتو بريمير ليج لاليغا سيري اي بوندس ليغانا عندما تلايو يأوروبا ليج جواتوش لي جمرو تكيتس كسامن تعالى نسو جزاس بچانيك اروت ماسنو سلزي كبي تاچو هناچو نزين جواتوش متكاتلو باچو عند مرت اپلیکشننا اندهم دمو عند ويب سيتي جلاشو كربيا لو ماسنو لزي يوتيوب شان عدیس كوناچو يهن يوتيوب شان سبسكرايب مارك اندهي رسا اندهم فيديو لايك مارك كنديگا اسك فيديو فتصامي درس عبراچو نقو يتاچو يهن عريف مرجع ماغنت اندات رسو مارتنو اهون بقدر ساو ده فيديو زرزرا سابن الفالدن متو እሺ ያው እንግዲህ በመጀመሪያ ምን መለከተው ዌብሳይቱን ነው ማለት ነው ዌብሳይት ተጠቃሚው አብዛኛው ጊዜ በፒሲ መጠቀሙ ሰዎች ዌብሳይቱን በተጠቀሙት በጣም አሪፍ የሆነ ነው ማለት ነው ያው አትጠቀሙት ይያልኩ አይደለም ስልክ ዩዘሮች ነገር ግን ለስልክ ዩዘሮች ቀጣይ ማሳያችሁ በጣም ተስማሚና ተመራጭ ለሆን ይሄን ሞር ለፒሲ ተጠቃሚዎች ብቻ ነው ማለት ነው እሺ የዌብሳይቱ ስም his.com gold.com ይባላል ማለት ነው ስለዚህ his.gold.com ብላችሁ ሰርች ብታረጉት ታገኙታላችሁ ማለት ነው ስለዚህ እንደዚህ አርጋችሁ ሰርች ስታረጉ በሚተመለከቱ አይነት መንገድ ይከፈታል ማለት ነው ስለዚህ ዓለም ላይ ያሉ ጨዋታዎችን በሙሉ ድርድሮ ያመጣላችኋል ላይክ እንግሊዝ ፕሪሚየር ሊግ ሴሪአ ቡንደስሊጋ የፈለጋችሁትን ሊግ እንዲሁም ዩሮፓ ሻምፒየንስ ሊግ ጨዋታዎችን ወጣችሁ መመልከት ለማትችሉ ሰዎች ሞሪሂን በጣም አሪፍ የሆነ ፕላትፎርም ነው ማለት ነው ስለዚህ እንደምትመለከቱት የምትፈልጉትን ጨዋታ መርጣችሁ መመልከት ይችላልላችሁ ነው ጨዋታ ማለት ሳይያችሁ አሁን ምንም አይነት ጨዋታ የለም ማለት ነው ስለዚህ በዚህ ያው መጠቀም ትችላላችሁ ማለት ነው ያው ቴሌግራም ቻናል ላይ አስቀምጥላችኋለሁ his.gold.com ብላችሁ ማግኘት ትችላላችሁ ማለት ነው ሁለተኛውና ለሰልክ ዩዘሮች ብዬ ደግሞ የነገርኳችሁ አፕሊኬሽን ያው ቴሌግራም ቻናል ላይ አስቀምጥላችኋለሁ ቴሌግራም ቻናል ላይ እንደምትመለከቱት እንደዚህ hanus_media ብላችሁ ሰርች ማድረግ ትችላላችሁ ማለት ነው ከፊት አትን ጨምራችሁ መጀመሪያ ላይ ይመጣላችሁ 155 ሰብስክራይበር ያለውን ቴሌግራም ቻናል ጆይን ብላችሁ መቀላቀል ትችላላችሁ ማለት ነው እዚጋ እንደምትመለከቱ ስኬጁል አድርጌ ቪዲዮ በመለቀቅበት ሰዓት ላይ ያው ቻናሉ ላይ ፖስት እንዲያረጋ አድርጌዋለሁ ማለት ነው ስለዚህ እንደምትመለከቱ አውርዳችሁ መጠቀም ትችላላችሁ እንዲሁም ለፒሲ እና ለአይፎን ተጠቃሚዎች አሪፍ ኮኔክሽን ካላችሁ ብዬ ደግሞ ያው ዌብሳይቱን እንዳማራጭ አስቀምጬላችኋለሁ እንዲሁም የተለያዩ አናውንስመንቶችን እዚ ቴሌግራም ላይ አለቀላችኋለሁ እናንተም ተቀላቀላችሁ ያው ኦንላይን ስራዎችንም እናምን በደም እዚጋ ስለማጋራችሁ እዚጋ ማግኘት ትችላላችሁ ማለት ነው እሺ አፑን አወርዳችሁ ያው አፑን ብዙ ሰው ያቀዋል ማለት ነው ነገር ግን ያው አፕዴት ነው ይሄ አፕ ማለት ነው ያስቀመጥኩላችሁ ቴሌግራም ላይ እንደምትመለከቱት ያሲን አፕ ይባላል ከዚህ በፊት ሰርቼላችኋለሁ ስለዚህ የባለፈው ወደ 5 ሜጋባይት አካባቢ ነበር ያሁኑ ግን ኦልሞስት ወደ 7 አካባቢ ሜጋባይት ነውና አፕዴቱ ነው ማለት ነው ስለዚህ እዚጋ ክሎስ ትሉታልና ከዛ እዚጋ የሚመጡላችሁ የቢን ስፖርት ቻናሎች አሉናንተ በምትፈልጉት ፈርጅ መንበር ተሽላላችሁ እኔ 360 አረጋለሁ እናንተ ቪዲዮ ለማሳየት ስለሆነ እንደ በፈር ያደረገ እንዳይቆራረጥብኝ በ360 አርጌ ላሳያችሁ ማለት ነው እንደምትመለከቱት ይሄው ጥርት ባለ ሁኔታ እንደዚህ እንደምትመለከቱት ያሳያችኋል ማለት ነው ስለዚህ ያው ስልክ ዩዘሮች በጣም ቀላል በሆነ መንገድ እንደዚህ አመት ሙሉ ሁሉንም ኳሶች ኢንተርኔት ኮኔክሽን ብቻ በትንሽ ኢንተርኔት ኮኔክሽን ብቻ መመልከት ይችላሉ ማለት ነው እንደምትመለከቱት እዚህ ጋር የእንግሊዝና የጀርመን የ ሴቶች ወርልድ ካፕ ያሳየነው ማለት ነው ስለዚህ እናንተም የምትፈልጉትን ጨዋታ በዚህ መከታተል ይችላሉ ማለት ነው የፕሪሚየር ሊግም እንዲሁም የተለያዩ እንትኖች ሊጀምሩ ትንሽ ቀን ይቀራቸው እንዲሁም የተለያዩ የመዝናኛ ቻናሎች ከፈለጋችሁ እዚህ ላይ አለላችሁ ላይክ ኤምቢሲ 3 ኤምቢሲ 2 ኤምቢሲ 1 ኤምቢሲ 5 ቦሊውድ ኤምቢሲ ቦሊውድ ኤምቢሲ ማክስ ምናምን አሉ ሁሉንም እናንተ ገብታችሁ መመልከት ይችላሉ ያው ኤምቢሲዎችን ስታዩ ትንሽ ቆየት አድርጋችሁ እስኪ ጀምር ትንሽ ያስጠብቃችኋል አንዴ ከጀመረ ግን በፈርማ ምን ያረግባችሁ በጣም አሪፍ የሆነ አፕ ነው ማለት ነው አፑንም ቴሌግራም ላይ ገብታችሁ ማውረድ ትችላላችሁ ማለት ነው ያው እንግዲህ ምርጦች የዛሬ ቪዲዮ ይሄን ይመስላል ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ዩቲዩብ ቻናል ሰብስክራይብ ማድረግ እንዳይረሳ እንዲሁም ቪዲዮ ከተመቻችሁ አሁን ቪዲዮ ላይክ አድርጉት ሐሳብ አስተያየት እንዲሁም ማንኛውንም አይነት ጥያቄም ካላችሁ ኮሜንት ላይ አስቀምጡልኝ ከዚህ ቀጥሎ የሚመጡ ሁለት ምርጥ ቪዲዮዎች አሉ ከነሱ ምርጣችሁ መልከት እንዳይረሳ በቀጣይ ባሪፍ ቦኑ ቪዲዮስ ከምንገናኝ ድረስ መልካም ጊዜ ቻው